ትግስት ዋልተንጉስ በእንመካከር ሰዓት ዛሬ ማንን ይዛለች ረሰ ጉዳይ አስመንድነው የሚላውን ነገር ለና ነው እንግዲህ ሰዓቱ ደርሷል እንመካከር አዎ አዎ ለማንኛውም እንግዲህ የሆነ ውሳኔ ከመወሰኑ በፊት መመካከር ጥሩ ነው ለማንኛውም ነገር አይደለ አዎ ስለዚህ በተለያዩ ጉዳዮች ዙሪያ እንግዲህ ባለሙያዎችን ትጋብዛለች ለዛሬ ማን ተዘጋጅቷል ቀጥታ ወደ ፕሮግራሙ እንለፍ አብራችሁ ቆዩ ተነስተልኝ እንመካከር ሰዓታችን ላይ ንገኛለን የዛሬ እንመካከር እንግዳዬ ሳምራዊት ሞገስ ትባላለች ሳምራዊት ሞገስ በየትራቨል ኢትዮጵያ ማኔጂንግ ዳይሬክተር ናት እንዲሁም ደግሞ የጫንጮ አትክልትና ፍራፍሬ እንዲሁም ደግሞ ሳሞር የአበባ እርሻ መስራችና ባለቤት ናት ዛሬ ከሳምራዊት ጋር ወደ ኋላ ወደ ልጅነቷ ወደ ለፈው ታሪኳ እንጓዝና እንሄድና ያለፈቻቸውን ዳገቶች ፈተናዎቿ የተማረቻቸውን ትምርቶች ለኛ ታካፍለናለች ሳምራዊት እንኳን ደህና መጣሽ እንኳን ደህና ቆየሽ በጣም ደስ ብሎኛል ስላገኘሽ እኔም ስለጋበዝሽኝ አመሰግናለሁ ብዙ ጊዜ አልተመቸሽም ነበር ተጠብቀሽ ቀርተሻል ምክንያቱም ከሀገርም ተወጪ ነበር አልተመቸሽምና ዛሬ ተሳክቶልኝ ስላገኘሁሽ እጅግ አድርጌ አመሰግናለሁ እንመካከር ፕሮግራምም መንገዶቼ ይማራሉ እቺኛዋ ጠንካራዋ ሳምራዊት መነሻዋን ደግሞ ወደ ኋላ እና ያለን እንማራለን ጥሩ ጉልበት እናገኛለን ሚል ተስፋ አለኝ ስለዚህ በዚሁ ልመልስሽ ወደ ልጅነትሽ ትንሿ ሳምራዊት በጣም ትንሽ ሆነሽ ማለት ነው ልጅ ሆነሽ በተለይ ደግሞ ስንጫወት እንዲሁም ደግሞ ከወዳጆችሽ የሰማሁት ነገር ይመስለኛል ትልቅ ሪከርድ ነው ብያስባለሁ ወደ 14 ትምህርት ቤቶችን ቀይረሻል ምክንያቱንም ትነግሪናለሽ ግን ከዛ በዘለለ ከባድ የነበረው ይሄ ቡሊንግ ምንለው ወይ ወደ አማርኛ ቃል ስናመጣ በትምህርት ቤት ውስጥ በሚማሩ ትምህርት ተማሪዎች ምክንያት ልጆች ጫና ይደርስባቸዋል ከጫናም በላይ ነው ብለሽኛልና ስለሱ እናወራለንና እስቲ ትንሽዋን ወደ ኋላ ልመልስሽ ወደ ልጅነትሽ ከዛ እስቲ ጀምሪልኝ በጣም በትምህርት ከመያምኑ እና እጅግ በጣም በሃይማኖት ላይ መሰረት ያደረጉ እናትና አባት ነው የወጣሁት እና በቤተሰቤ ጠቅላላ 8 ነን 8 አዎ 4 እህቶችና 3 ወንድሞች አሉኝ እኔ በቤተሰቤ ሳድግ በምንም አይነት በወንድና በሴት መሐከል ምንም አይነት ልዩነት ሳይኖር ነው ያደኩት እኩያ ወንድም አለኝ ግን ልክ ከቤቴ ስወጣ ነው የሴትና የወንድ ልዩነት የምማረው የማየው ቤቴ የማየው ሌላ ነገር ነው ውጭ ስመለከት ደግሞ ሌላ ነገር ነው ለምሳሌ እንደ ሴት ሆነሽ ደጊ ካካባብ የምትሰሚው እና ቤተሰቦቼ በጣም በትምህርት ያምናሉ እና ቤተሰብ በሚለው ላይ ደግሞ እጅግ ልጆች ከወላጆቻቸው ተለይተው ማደግ የለባቸው የሚለውን እምነት ስለነበራቸው እሺ አባቴ ሚሊታሪ ነበረ እና ከአንድ ክፍለ ሀገር ጠቅላይ ግዛት ነው በዛን ጊዜ የሚባለው ከአንድ ጠቅላይ ግዛት ወደ ሌላ ጠቅላይ ግዛት በጣም ይዘዋወር ነበረ በሄዱ ቁጥር ግን ሁሉ እኛ ልጆቹን ይዘውን ነው የሚሄዱት አብረው ነው የሚሄዱት በየሀገሩ ሲሉ በየሀገሩ እና በአንድ አመት ሁለት ትምህርት ቤትም የቀየርንበት ጊዜ አለ ለምሳሌ እኔ ማስታውሰው አሰላ ተቀይረን ሄደን 6ኛ ክፍል ወይ 5ኛ ክፍል መስለኛል በዛን ሰዓት አዲስ ትምህርት ቤት ስትገቢ እንደየሁኔታ አሁን ለምሳሌ እኔ ወንድሜ በአንድ ጊዜ ከሰዎቹ ጋር ተግባብቶ ብዙ ጓደኞች ይዞ ይመጣል እኔ እንደሱ አይደለሁም እና ወይ አንድ ጥግ ይዤ ነው የሚያልፈው እና ማስታውሰው ባንዲራን ሰቅላለን ባንዲራ ስንሰቅል አንድ አዲስ እንደገባሁኝ ነው ይመጡና ሁለት ወንዶች ናቸው ይመጡና እኔን ነው የሚናገሩት አንተ እዚህ ጋር ጢም አለ ይለካ ብሎ ይናገራሉ እኔ መሆኑን ገባኝ በጣም ተሸማቅቄ ወደ ቤት ሄድኩኝ ምንድን ነው ያደረግኩት የቢትልስ ሹራብ ሸፍኜ በማግስቱ ስመጣ ለሊት እጨነቃለሁ አሁን ነገ ደግሞ ስላሉሽ አዎ ነገ ደግሞ ምን ይሉኛል የሚል ሸፍኜ መጣሁኝ ስመጣ ደግሞ አረ ዛሬ ደግሞ በቢትልስ ሸፍኜው ነው የመጣሁት ቀጥታ አይደለም የሚናገሩት በራስ ተጨነቅኩ እና አንድ ቀን ያባቴ ጺሙን ተላይቶ ያስቀመጠውን ጺም መላጫን ስላጭ ለካ ተቧጭሯል አሁን ደግሞ ያዙኝ እና በእንደዚህ አይነት ይሄ እንግዲህ ከጥቂቱ ከነበረው ጥቂቱን ነው የምነግርሽ በተለይ አዲስ ትምህርት ቤት ስትገቢ እንደዛ አይነት ሁኔታዎች ሲፈጠሩ
ጧት ስትነሽ የምታዩ ኡፍ አሁን እዛ ትምርት ቤት ሊሄድ ነው እንደዚህ ሊሉኝ ነው ያቺ ሰልፍ ሰዓት ስትደርስ ደሞ ትጨነቂያለሽ እና በዛ አድሜ ያንን ማለፍ ቀላል ነገር አይደለም ከባድ ነበር ስሜቱ ላንቺ አዎ በጣም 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 ግን በጣም ደስ የሚለኝ ምንድነው በትምርቴ ላይ ያመጣው ጫናል ነበር በትምርቴ ላይ በዛ ምክንያት እንደውም በጣም ጥሩ ተማሪ ነበርኩኝ እና በቃ የመቀያየሩ ነገር እየለመድኩት ነው የሄድኩት ግን ቀላል ነው ብዬ ለማለት አልችልም የራሱ ጥቅምም ቢኖረው በሌላ በኩል ደግሞ በየጊዜው አስተማሪዎችም እኮ ሁሉም ትክክለኞች አስተማሪዎች አይሆኑም ዛሬ የምትገብበት ትምህርት ቤት የሚያስተምርሽ አስተማሪ የምትወጂው ክፍል ስትሄጂ በጣም ደስ ብሎሽ የሚያበረታታ አስተማሪ ታገኛለሽ ሌላ ደግሞ እንደዛ አይነቱ ነውና የትምህርት ዓለም ቀላል አይደለም በህይወቴ ለመጀመሪያ ጊዜ በትምህርት ደረጃ በአንድ ኢንስቲትዩሽን የጨረስኩበት አዲስ አበባ ዩኒቨርሲቲ ብቻ ሀገር ሳትቀይር ስለዚህ አዲስ አበባ ዩኒቨርሲቲንም በጣም መጣላው ቦታ ነበር አሁን ነው በቅርብ ጊዜ ከራሴ ጋር ያንን ነገር ለመቀበል ቻልኩት ምክንያቱም እኔ በገባሁበት ጊዜ ቀሽብር ነበር እና አጠገባችን ካሉ ለሊት መተው ይወስዳሉ ጓደኞቻችን ተገለዋል በዚህ ላይ የትምህርት ሲስተሙም ጥሩ አልነበረም እንዳሁኑ ኢንፎርሜሽን የምትፈልጊው መጽሐፍ ጉግል አድርገሽ አታገኝም ከኔዲ ላይብረሪ ሄደሽ የምትፈልጊው መጽሐፍ ተቀዶ ነው የምታገኘው እና የነበረ በዚህ ላይ ክርስማስ ግራጁዌሽን የሚባል አለ ዩ ኖ ክርስማስ ግራጁዌሽን የሚወጡ ልጆች በሙሉ አልቻሉም ማለት አይደለም እና በጣም በጣም ያለፍንበት ጊዜ ቀላል አልነበረም እና አሁን ስትመለከቹ እኔ ሁሌ ለወጣቶቹ ምላቸው እንዴት እድለኞች ናችሁ በጣም እድለኞች ናችሁ ሁሌ ለልጆች የምላቸው ምክንያቱም ኢንፎርሜሽን አጠገባቸው ነው የትኛው ማለት ኢንፎርሜሽን እኛ ደግሞ በዛን ሰዓት የኢንፎርሜሽን ችግር አዎ የነበረበት ጊዜ ነበርና የነበር ያለንበት ዘመን ያው ጥሩ መጥፎም ቢኖሩ ግን በኢንፎርሜሽን ደረጃ በትምህርት አንድ ሰው ራሱን ላድርስ ካለ ምን የሚችለውን የሚሆንበት ጊዜ ነው በጣም አው የተሻለ ሰፊ ድሎች አሉ እንደው ሳምሪ ካነሳሽ ዋይቀር የቅንድቡንም ብደው ብትነግሪኝ አስተማሪዋ እንደዚህ አዲስ አበባ ውስጥ ነው እሱ አዲስ አበባ ውስጥ ነው አዲስ ተማሪ ነኝ አዲስ ተማሪ ወይ አራተኛ ክፍል ሊሆን ይችላል ወይ አራተኛ አምስተኛ አላስታውስም እና አዲስ ተማሪ ገብቼ ቁጭ ብዬ አስተማሪዋ አዩኝ ተለቅ ያሉ ሴት ናቸው እና ነይ አንቺ ነይ ተጠራ ሄድኩኝ ባለጌ በዚህ እድሜሽ ኩርት እኮ ያለሽ አሉኝ ኧረ እኔ በፍጹም አልተኳልኩኝም በቃ ፈርቼ እየተንቀጠቀጥኩኝ ነው ከዛ ነጠላ ይዘው ለብሰው ነበረ በነጠላቸው እንደዚህ አደረጉና ይሄን እንደዚህ አጥንተን ምንም አላዩም በይ ተቀመጪ ነው እንጂ እኔ ነፃ ስለወጣሁኝ ይቅርታም አላሉኝም አይዞሽም አላሉኝም እና ያ ነገር በራስሽ ይቀረጣል ሁሉ ሰው አሁን እንደዛ ይለኛል እንዴ የሚለውን ነገር ነው የምታዩና ቀደም እንዳልኩሽ ይሄኔ ለኔ ይሄ በጣም ስሜት የሚነካ ነው በተለይ አዲስ ሆነሽ አዲስ አካባቢ ስትደርሺ እና አስተማሪ ደግሞ ያስተምረኛል እኔን ከፍ ያደርገኛል ከሱ ነው ብዙ የምጠብቀው የምትዩ እንደዛ አርጎ በተጨማሪ ደግሞ ይቅርታ የለም ወይንም ደግሞ ለተማሪዎቹ ዛ ላይ አይነ አይሉ ይታወቀ አዎ እና እንደዛ አይነት ነገሮች ይጎዳሉ እንደው ግን ሳምሪ አይኔ ነገር ግን ጫና አላደረገብሽም ማለት ብዙ ጊዜ አንዳንድ ሰዎች ላይ ስሜቱ ተከትሏቸው ይመጣል የትኛውም ትምህርት ደረጃ ላይ ቢደርሱ የትኛውም የስኬት ደረጃ ላይ ቢደርሱ አገርም ቢቀይሩ ትናንት በልጅነታቸው የነበረው የስሜቱ ጫና ትናንት የነበረው ምናልባት ቡሊንጉ ቅድም የተናገርኩት አይነት ምሳሌ ተከትሏቸው ይመጣል እና አንቺ ጋር እንዴት ነበረ እኔ አሁን ግሩፖች እንደዚያ በእኔ እድሜ ያሉ አንድ ልጅ ጢሞ ነው የሚለኝ እንደዚህ አይነት ነው የሚጠራኝ እና በኋላ እየለመድሽ ትሄጃለሽ ግን ምንድነው እሱ ብቻ አልነበረም እንዳልኩሽ ቅድም ስወጣ በስራዬም ያጋጠመኝ ነገር ነበረ ለረጅም ጊዜ ምናልባት እስከ 30ዎቹ እድሜ ጊዜ ድረስ ሴትነቴን አልወደውም ነበር ምክንያቱም አማልወድበት ምክንያት እኩል እኔ በእኩልነት ልታይበት ማችልበት ደረጃ ሁኔታዎች ነበሩ በኋላ ላይ ነው
በሴት መሆነን በጣም ይወደድኩት የመጣሁት በተለይ እኩልነትም አልነበረም አልነበረም አሁን ለምሳሌ እማያቸው ነገሮች እኮ አሉ። አንድ ቦታ ለምሳሌ ቴኒስ ትጫወቺ ሁሉ ግዜ አብሮሽ የሚጫወሰው ትፈልጊያለሽ። ትክክል። የኔም ህይወት የሴት ህይወትም ሁሉ እንደዛ ነው በየማየው። ምክንያቱም እኔ ለምሳሌ አሁን ቀርቷል ደስ ይላል በጣም በተለመደ ነገር ነው። በዛን ሰዓት ግን አንድ ቦታ ሄጄ ብቻዬን ልዝናና ብዬ ብል አይታየልኝም። አይታሰብም። እሚታየው በመንደ ነው በሌላ ነው። አንድ ምሳሌ ልንገርሽና በ1994 እንግዶች መጡ። ስራው እንደጀመር ነው 95 ነው በፈረንጆች ስራውን እንደጀመርኩ ጊዜ ነው። የዛን ሰዓት የአሁን የምናያቸው ውሃዎች የሉም የፕላስቲክ ውሃ የለም። እንግዶቹ ደግሞ የሚፈልጉት የተባለው ምንድን ነው ጋዝ ያለው ውሃ አይፈልጉም ተባለ። ከአምቦሃ ድርጅት ጋር ተነጋግረን ያንን ጋዝ የሌለው በጣም የቀነሰ ጋዝ ውሃ አሰራን። ትልቅ ግሩፕ ስለነበረ እና ጠርሙስ ግን መመለስ አለብን ለማ ለካምፓኒው። ስለዚህ የምናስገባው በየሆቴሉ ተነጋግረን ሂልተን ያረፉት ሆቴል አስገብተን ጠርሙሱን መመለስ አለብን እና ያንን ጠርሙስ ሰዎች ከኋላ ያሲዘው እሱን ለማስገባት ነው የሚሄደው። መሽቶ ሊሆን ይችላል እና እዛ ጋር የነበረ ጥበቃ አትገቢም አለኝ። ለምን አትገቢም? እንደውም በማመነጫጨቅ ነው። ለምንድን ነው እንዳልገባ የተደረገው? እዛ ብቻዬን መጣሁኝ። ብቻዬን ስገባ እኔ የገባሁት የመጣሁት ለስራ ሳይሆን በሱ አስተሳሰብ ለሌላ ነገር ነው። በጣም አዘንኩ። በኋላ ግን ከስራ አስኪያጁ ይቅርታ ጠየቅ እና እንደዛ አይነት ነገሮች ብዙ ያጋጥማሉ። አዎ ያጋጥማሉ። እና እነዛ ነገሮችን ግን ደስ የሚለኝ ነገር ወደ ኋላ አላስቀሩኝም። ትምህርት ሆኖ ነው ያለፈው። ላንቺ ትምህርት ሆነልሽ? አዎ በጣም ትምህርት ሆነ። እንደውም አንድ ጊዜ ስመለከተው ያ ነገር መፈጠሩ ምናልባት አሁን ሴትነቴን አልወደውም ነበር ብዬሻለሁ እንድወደው ከዛ በኋላ ነው የበለጠ እንዲሆን ያደረገኝና ለአንድ አመት አሜሪካን ሀገር ሄጄ ያየሁት ነገር ያንቺ ነው አንቺ የምታረጊው ነው እና እንደውም በሴትነትሽ ብዙ ነገሮችን ልታገኝ የምትችበት ሁኔታ እንዳለ ነው። ልትወጭ የፈለግሽው ማረክ ትቻለሽ እዛ ላይ በሰራም ተወዳድረሽ ምንም ብለሽ እና ሰው ደግሞ ይናገራል የሚሰማውን ነገር። ማንንም ሰው ኮምፕሊመንት መደረግን የሚጠላ ያለ አይመስለኝምና ይሄን ነገር አውጥቶ ያሳይሻል። እንደዚህ መሆንሽ እንዴት ጠንካራንሽ እንደዚህ መሆንሽ ያ ለወጣኝ በየገምቷለሁ። በኋላ ደግሞ በስራ ውስጥ ደግሞ ገብቼ ስፈተን የበለጠ አሁን በጣም እንዲያውም በዚያው አጋጣሚ ወደ ስራሽ ደግሞ ልመጣ ነው ልሽ። በጣም መልካም አጋጣሚ ነው። ምክንያቱም አንዳንድ ሰዎች ሰብሯቸው ያልፋል፣ አንዳንድ ሰዎች ደግሞ አጠንክሯቸው ያልፋል። እንደ ወደ ትራቨል ኢትዮጵያን እንምጣና ልክ ስራ ጀመርሽ፣ አዲስ ስራ ነው በአይነቱም ለሀገሪቷም አዲስ ነገር ነውና እንደጀመርሽ ግን አንድ ከባድ ነገር አጋጠመሽ። ከተሳሳትኩኝ አረሚኝ። ወደ ድሬዳዋ ሲሄድ አንድ የመኪና ሹፌር ተገደለብሽና በጣም ቆንጆ ማስተማሪያ ነው በያስባሉ። በተለይ ስራ ለምን ጀምር ሰዎች አዲስ ነገር እየሞከርን እየተንገዳገድላለን ሰዎች ሳምሪ በጣም ጥንካሬ ይሰጣል በያስባሉና እሱን ነገር እስቲ አጫውችን። ትራቨል ኢትዮጵያ እንደተጀመረ ማለት ነው። አዎ እኔ ያው ቀደም ሲል በሄራስኮፕ ድርጅት ነው የሰራሁት። በሄራስኮፕ ድርጅት ለኔ እንደ ማሰልጠኛ ትምህርት ቤት ልለው ይችላል። በጣም ጥሩ አለቆች ነበሩኝ። በነሱ ውስጥ ነው ያለፍኩት። ልክ የትሬኒንግ አይነት ትምህርት ቤት የተማርኩበት ትምህርት ቤት ነው። ማንኛውም ሰው ስራ ሲሰራ የሚወደውን ስራ ቢሰራ ጥሩ ነው ላሉ ያ ነው። ለምትወጁ ነገር ምን ጊዜም የፈለገሽውን መስዋዕትነት ትከፍያለሽ። እና ልክ ስራው እንደጀመርኩ በ1994 ላይሰንሱን አግኝቼ በሁለት ሳምንት ውስጥ ነው በነበረን ኮንታክት እንግዲህ ቀደም ሲል ያው ኤንቲዮ ስራ ስለነበረ በሮተሪ ያገኘዋቸው እንግዶች ናቸውና አባት እናት ልጁ ብዙ ጊዜ ወደ አዲስ አበባ እየመጣ የሜዲካል ዶክተር ነው ጥቁር አንበሳ ይሰራል እና ወደ ሐረር ተጓዙ። የሐረርን ጉብኝት አድርገው ማታ
የጂፕ ፕሮግራም አለ አይደል? ስጋ እየሰጡ አዎ እንትና አለና እዛ ላይ የቦምብ ተወረወረ። እንግዲህ በነበረው የፖለቲካ ሁኔታ ቦምብ ሲወረወር የሞተው ማን ነው? የኛ ጋይድ ነው የሞተው። አብሯቸው ሄደው እና 99 በአብዛኛው ሰው እልሻለሁኝ ምን አለሽ? ይቅርብሽ ይሄ እኮ እንዳትሰሪው ይሄ ምልክት እኮ ነው የሚሰጥሽ በህይወትሽ ብትተው ነው የሚሻለው። እንደዚህ አይነት ነው እንትን ያልኩትና ስራውን ወደዋለሁ። በህይወት ምንም ነገር ቀላል በቀላሉ የሚገኝ ነገር ያለ ብዬ አልገምትም። በበኩል ሰው ምናልባት ሲሰርቅ እንኳን የሚያልፈባቸው ሁኔታዎች አሉ አይደለም? እንኳንስ በስራ ዓለም ውስጥ እና ምንም ለኔ ስራ ለመስራት በዚህም ሊያጋጥሙ የሚችሉ ነገሮች አሉ። የቀን ሂደታችን ነው ትክክል። ግን በየቀኑ ሂደታችን በስሜታችን ውስጥ ገብቶ ወደ ኋላ የሚዘን ከሆነ መራመድ አንችልም። ኢሞሽናችንን እኮ መውጣት አለበት እና ያኔ እንደዛ ሲሉኝ ቀላል አልነበረ። እነቱን ለመናገር ኢንሹራንስ አልገባንም ነበር በዛን ሰዓት። በቃ ወዲያውኑ ጥቂት ሰራተኞች ቢኖሩም የወሰድኩት እርምጃ ኢንሹራንስ መግባት ነው። መኪኖቹ አላቸው ሰው የሰው ኢንሹራንስ ጊዜ በዛ የተለመደ አልነበረ። እርግጠኛ ነኝ በዛ ጊዜ በተለይ አሁን ነው እንደው ትንሽ ወዲያውኑ ኢንሹራንስ የህይወት ኢንሹራንስ ለነበሩት ሰራተኞች ገባል። ደግሞ በፋይናንስም የጠነከረ ስላልነበረ ውጥረቱን መገመት ትችያለሽ። እነዛን ለማድረግ ገና እንደመጀመርሽ ትራቭል ኢትዮጵያ ያ ስሜት እያለ በቀብሩ ጊዜ እንዴት ሆናለሁኝ? ቤተሰቦቹን እንዴት ነው ማያቸው? እግዚአብሔር ይስጣቸው የሚያስቸግሩ ቤተሰቦች አልነበሩም። የአብሮት የነበሩትም ሰዎች ረዱኝ እና ለረጅም አመት ለነሱ የምንከፍላቸው ክፍያ ነበረን በሰላም አለቀ። ግን ያው ያንን ሂደት ማለፍ በራሱ ቀላል አልነበረም እና ችግር አንጣ እኮ አይባልም። ችግሩ መጥቶ ግን ችግሩን ማለፉን መቻል ነው እና እግዚአብሔርን አመሰግነዋለሁ በዛ ሂደት ውስጥ አልፎ ዛሬ እዚህ ደረጃ ላይ መድረስ ቀላል አይደለም። እና ማንንም ሰው ማወቅ ያለበት ችግሮች እንደ አይነታቸው በየተለያየ መልኩ ይመጣሉ። ስለዚህ አለ መሸነፍ ወደ ኋላ ለመሄድ ነው። ምናልባት ትራቭል ኢትዮጵያን ዛሬ ላናየው እንችላለን ያኔ ቆሞ ቢሆን ፈርተሽ ወደ ኋላ ብትመለሽ ኖሮ። ግን ስራውን ስለምወደው ነው። ስራውን ስለምወደው በራሴም ስለማምን እሰራዋለሁ ስላልኩ ነው የገባሁበት። ምናልባት ሌላ የማላቀው አይነት ስራ ቢሆን ኖሮ ላቋረጥ ይችላል። ግን አምንበታለሁ፣ ስራውን እወደዋለሁ፣ እችላለሁኝ ብዬ ገብቼበታለሁ። እና እንዴት ነው ይሄ ነገር እኔን ሊሰብረኝ የሚችለው? ሊሰብረኝም አይገባም። ትክክል ትክክል። አሁን ደግሞ እስቲ ወደ እንትን ልምጣ፣ ወደ ሮተሪ ክለብ፣ እንደገና ቶስት ማስተርስ ክለብ። በጣም ስሰማ እኔ ቶስት ማስተርስ ክለብ እኔ ለመጀመሪያ ጊዜ ነው የሰማሁት እና ቅርብ ጊዜ ነው የሰማሁት። ስለ እነሱ እናውራ። እንዲያውም ስታጫውችኝ ባለፈው ምንድን ነው ያልሽኝ? ሮተሪ ክለብ የሴት ፕሬዚደንት ልክ ነኝ አልነበረውም? ሴት ልጅ አይቀበልም ነበር፣ ሴት አትገባም ነበረ። በጣም የሚገርም ነገር ነው። እነሱን ሁሉ አልፋችሁ ነው እዚህ የመጣችሁት፣ እናንተም እዚህ የደረሳችሁት። ትልቅ ሳምሪ ክብር ይገባችኋል። ስለሱ እስቲ ደግሞ እናውራ። ስለሱ ስለነበረሽ እንቅስቃሴ በጣም ተሳታፊ ነበርሽ። እንዲያውም አንድ የምትዩ ነገር አለ፣ በቃ ሮተሪ ክለብ እኮ የሀብታሞች ብቻ አይደለም፣ ግን ሁሉም ሰው ገብቶ ሁሉም ሰው ሊጠቀምበት የሚችለው ክለብ ነው ብለሽኛል። እና ስለሱ እስቲ ትንሽ እናውራ። ከቶስት ማስተር ልጀምርና እባክሽን። አዎ፣ በአሁኑ ሰዓት ለተመልካቾች ቶስት ማስተር ማለት የኢንተርናሽናል የሆነ አሶሲዬሽን ነው። በመላው ዓለም አለ፣ ስትራክቸርድ የሆነ አሶሲዬሽን ነው። ምንድን ነው ከዛ የምንማረው? በህዝብ መካከል በመድረክ ላይ በየትኛውም ቦታ ሳትፈሪ ሀሳብሽን ሰብስበሽ የተቀናበረ ንግግርን ማቅረብ ማለት ነው። ከዛ ደግሞ የማዳመጥ ክህሎትን የአመራርን ችሎታ እንማርበታለን። በእኛ ሀገር ገና ብዙ አይታወቅም፣ ግን ይሄ እኔ ሁሌ የምመኘው ወጣቶች በተለይ በጣም ጊዜ አለ። ይሄ አሁን በ15 ቀን አንድ ቀን ነው የምናደርገው፣ በወር ሁለት ቀን ነው። እንደውም አሁን በኮቪዱ ምክንያት በአብዛኛው ዙም ስለሆነ ኢንተርናሽናሊ መገናኘት ችለናል።
ዛሬ ከአሜሪካው ቶስት ማስተር ጋር ነገ ከኬንያው እንደዛ እየተባለ ነው ያለው። ግን በሀገራችንም አሉ የቶስት ማስተር ክለቦች አሉ። ማንም ሰው አሁን ቶስት ማስተር ክለብ ኢን ኢትዮጵያ ብሎ ጉግል ቢያደርግ ያመጡለታል። መቼ ስብሰባ እንደሚያካሂዱ ኢንፎርሜሽኑ ማግኘት ይችላል። እና ይሄ ለወጣቱ በጣም ከፍ የሚያደርገው ነው። በትምህርቱ በዩ በመስራ ቤቱ በየትኛውም ቦታ አሁንኛ ብዙ ጊዜ በሀገራችን ያለ ችግር ምንድን ነው? በሀገራችን ያለ ችግር አንድ ቦታ ደርሶ ይሄን ነገር ተናገሩ ሲባል ወይንም ሚዲያ ላይ አውጡ እኔ ፈራለሁ አልችልም ነው አይደል? አዎ። የቶስት ማስተር ሰው በፍጹም ይሄንን አይልም። ንግግር አልችልም ነው አንዳንድ ሰው የሚያስፈራው፣ ግን ቶስት ማስተር ሰው ግን ይችላል። አይልምም። አሁን አንድ ቦታ አንድ ምክንያቱም የሚገርምሽ ስንማ እዚህን ነገር ስናካሄደው ያለ አስተማሪ ነው አሉን ህጎች አሉ መጽሐፎች አሉ ምንከተላቸው። እሺ። እንዳልኩት ኢንስቲትዩሽኑ ስትራክቸርድ ስለሆነ የትኛው ደረጃ ስትደርሺ እዚህ ደረጃ ደርሰሻል። ለምሳሌ ሜትር አርቲስት አፍወርቅ ተክሌ ምንድነው የሚባለው ዲስቲንግዊሽድ ቶስት ማስተር የሚለውን ያገኙ ነበሩ እሳቸው በዛን ሰዓት። አዎ። እሺ። እና አሁን ለምሳሌ ብዙ ሰው ሲናገር እንደዚህ አይነት ነገሮች አሉ። የቶስት ማስተር ሰው እንደሱ በፍጹም አይልም። እና እንደውም ንግግር ሲደረግ ኢቫሉዌት ታደርጊያለሽ። አዎ። እንዴት ነው? እና የአይን ኮንታክት ያስፈልጋል። የቦድ የሰውነት ጀስቸር ያስፈልጋል። ብዙ ነገሮች አሉ። በዚህ ደቂቃው ስላደረገው ምን ይችላል አይደለም። እና እውነት በተለይ ወጣቱ ደግሞ ሴቶች ብዙ ጊዜ ሴት አይናፋር አይደለም ለመናገር። እዚህ ላይ ብንገባ እንዴት ጥሩ ነው። እና ለሁሉም ክፍት ነው ማለት ነው። ለሁሉም ክፍት ነው ፈቃደኛ እስከሆነ ድረስ ሁሉም ሰው መግባት ይችላል። ሁሉም ቶስት ማስተርስ ፕሮግራም ላይ ራሱን የመናገር መጀመሪያ ይገባል፣ ይመለከታል። ከዛ አሳይመንት ይሰጣል፣ ሆምወርክ ይሰጣል። ነገ ለሚደረገው ስብሰባ ይሄንን አድርግ እንደዛ አይነት ነውና ጋይድ በዛ መመሪያም አለ። በዛ በመመሪያ መሰረት ነው የሚሆነውና ማንም ሰው በራሱ ላይ መስራት የሚፈልግ ማድረግ የሚፈልግ ይሄንን መግባት አለበት ብየላለሁ። ትልቅ እድል ነው። ምናልባትም ተመልካቾቻችን ቶስት ማስተርስ ክለብ ኢትዮጵያ ልክ ነኝ አይደለም? ቶስት ማስተርስ ክለብስ ኢን ኢትዮጵያ ብሎ ጉግል ቢያደርጉ ጉግል በማድረግ ማግኘት ትችላላችሁና ንግግር ክህሎታችሁንም ማዳበር ማሻሻል ትችላላችሁ። እንግዲህ ሳምሪ እንዳለችው ቶስት ማስተርስ ክለብ ላይ ያለ ሰው መንተባተብ የሚባል የለም። የመደጋገም ቃላቶችም የለም። በራስ መተማመን የመናገር ችሎታው ከፍ ይላል ነው ያልሽ ነው? ትክክል። ምን ነው ደስ የሚለው በዚሁ መስይ ሮተሪ ክለቡን ትንሽ በእኛ ሮተሪ ክለብም እንግዲህ በመላው ዓለም ያለ ነው። አሁን እስከ 1989 ዓመተ ምህረት ድረስ ሴቶች መግባት አይችሉም ነበር። በጓደኞች የተመሰረተ ነው። አው ከዛ በኋላ ሁለት ሴቶች ከሰሱና አሜሪካኖች ሴቶች እንዲገቡ ተደረገ። አሁን እስካሁን ድረስ አለ ብዬ አልገምትም፣ ግን ሴቶችን አናስገባም የሚሉ ክለቦችም በአለም ላይ ነበሩ። ግን አሁን ሴቶች መግባት ከጀመሩ በኋላ የሮተሪ ክለብ አክቲቪቲ በጣም ጨምሯል፣ በተለይ በኮሚኒቲ ላይ። አሁን ለምሳሌ የሮተሪ ክለብ በኢትዮጵያ ውስጥ የውሃ ጉድጓድ ያስቆፍራል፣ በጤንነት ይሰራል፣ በሰላም ላይ ይሰራል፣ በጣም በተለያዩ ነገሮች ላይ ይሰራል። አሁን የሮተሪ የኛ ዲስትሪክታችን የሚባለው ኬንያን፣ ኤርትራን፣ ሱዳን፣ ሳውዝ ሱዳን እና ኢትዮጵያን ጨምሮ ነው። አሁን ለዚህ ለመጀመሪያ ጊዜ በሀገራችን የሴት ዲስትሪክት ገቨርነር ተመርጠዋል። የመጀመሪያ ነው የመጀመሪያ በኢትዮጵያ ታሪክ ሴት ዲስትሪክት ገቨርነር ኖሮ አያውቅም። እንግዲህ እዛ ለመድረስ ምን ያህል ጉዞ እንደተጓዙ መገመት ይቻላል። ስንት ዓመት ማለት ነው ሳምሪ? ወደ እንግዲህ ከኢትዮጵያ ከገባ ስንት ዓመት ሆኖታል? ከኢትዮጵያ ከገባ ቆይቷል። ግን ሮተሪ በ1905 እንደ አውሮፓ አቆጣጠር የተቋቋመ ድርጅት ነው። ስለዚህ እስካሁን ድረስ የኛ ደግሞ እኛዎቹ ደግሞ በፈረንጅ 58 57 ዓመተ ምህረት በ19 ጀምሮ የተቋቋመ ነው። ግን ብዙ አባላት የሉም። እነ ኬንያን ታንዛኒያን ብንመለከት ብዙ አባላት ከመኖር የተነሳ ወደፊት የራሳቸው እነ ዩጋንዳ የራሳቸው ዲስትሪክት አላቸው። ለህብረተሰቡ ግን በጣም ብዙ ስራዎች መስራት እንችላለን የአባሎች መጨመር። አሁን ለምሳሌ በጣም ደስ የሚለው ግን
ከ18 አመት በታች ያሉት ኢንተራክትም ይባላሉ። እስከ 30 ድረስ ደግሞ ያሉት ሮተራክትም ይባሉ አሉ። ወጣቶች እነሱ ናቸው አሁን እያደጉ እየመጡ ወደ ሮተሪን ካፍ ያደረጉ የመጡት እና ብዙ ወጣት በዚህ እየተካፈለ ነው ያለው። ሮተሪ ግን ብዙ ጊዜ ባመለካከት በመንም የሀብታሞች ክለብ ተደርጎ ይወሰዳል፣ ግን አይደለም። በሮተሪ ውስጥ መካፈል፣ በሮተሪ ውስጥ መስራት ሀገራችንን በተለያየ መልኩ የሚጠቅመው ነው። አሁን በሚቀጥለው አመት እንደ አውሮፓ አቆጣጠር ግንቦት ላይ በ2023 ማለት ነው ኢትዮጵያ ውስጥ ነው የሚካሄደው። ምክንያቱም ዲስትሪክት ገቨርነራችን ከኢትዮጵያ ስለሆነ እና ያኔ ደግሞ እንግዲህ ኢትዮጵያ በሮተሪ ብቻ ሳይሆን በኢትዮጵያ ለማሳወቅ የሚደረጉ በርካታ ጥረቶች ይኖራሉ። እንደው ግለሰቡስ ምን ይጠቀማል? ከተለይ ፕሮግራም ይከታተሉ ብዙ ሰዎች አሉና እዚህ ክለብ ውስጥ ቢገቡ እንደውን እንደ ግለሰብ እኔ አይደለሁኝም አባል አይደለሁም እና ምንድነው የሚያገኘው ጥቅም ብለው ሊጠይቁ ይችላሉ ብዬ አሰብኩና ምን ትናለሽ? የሮተሪ ሞቶ ሰርቪስ አባፍ ሰልፍ ነው። እነሱ በኔትወርክ ይጠቀማሉ፣ ግን ከሁሉ በላይ አገር ከመርዳት የበለጠ ደስታ ምን አለ? ከመስጠት የበለጠ ነገር ምን አለ? ስለዚህ የሚያገኙት ጥቅም ለራሳቸው ትልቅ ደስታን የሚያገኙት አንዱ ኔትወርክ ነው። ኔትወርክ በተለያየ መልኩ ከተለያየ አካባቢ የመጡ ሰዎችን መተዋወቅ ነው። ግን በከፍተኛ ደረጃ ግን መታየት ያለበት ለሀገር ሰዎችን ህይወት ለመለወጥ የሚደረግ ጥረት ከዛ የበለጠ ደስታ አለ ብዬ አልገምትም። ጭራሽ። አዎ። ስለዚህ ያንን ነው የሚያገኙ። ቆንጆ ሐሳብ ነው። በቃ ወደሚቀጥለው ጥያቄ አልሄድም። ጥልቁን መልስ ነው ያስቀመጥሽ ሳምሪ። ምናልባት በጣም ከወዳጆችሽ አንቺን ከሚቀርቡ ሰዎች ጋር አሳወራ አንድ ደስ የሚል ነገር አነሱልኝ። እንደው ሳይነሳ ባትሄጂ በጣም ይሄ ፕሮግራም ባያልቅ ደስ ይለኛል። ያው እንግዲህ ኮቪድ ብዙዎቻችንን አናክቷል፣ የዓለምንም ኢኮኖሚ አናክቷል እና ከአንቺ ከድርጅቶች ሰራተኞች ጋር በተገናኘ እንግዲህ ከኮቪዱ መምጣት ጋር ብዙ ድርጅቶች ምናቃቸውም ሰራተኛ ቀንሰዋል። ከችግርም ከአቅምም የገንዘብ እጥረትም የተነሳ እሱ ነገር ግን አንቺ ጋር አልነበረም እና ለረጅም ጊዜ ያው ቱሪዝሙ እንግዲህ ከኮቪድ ጋር በተገናኘ በጣም ተቀዛቅዟል እና ያንን ግን አይተሽ ግን ብዙ ሰራተኛም የመቀነስም ምንም እንደውም ሰራተኛ የመቀነስም ነገር የለም እና ለሌሎቹ ስለሚያስተምር ነው እቺን ትንሽ ብታወሪኝ ፈቃድሽ ቢሆን ደስ አይልሽም? ማውራቱ አቃለሁኝ ግን ፈቃድሽ ቢሆንና ትንሽ ብታወሪኝ ደስ ይለኛል ሳምሪ። ይሄንን ስራ እንግዲህ እንዳልኩሽ ከ1994 ጀምሮ ነው እየሰራሁኝ ያለሁት። በዚህ ስራ ውስጥ ስሰራ ከዛ ጊዜ ጀምሮ ያሉ ሰዎች አሉ። አሁን ከኔ ጋር ከ94 ጀምሮ አሉ። ብዙ አመት። እሱ ብቻ አይደለም፣ ድሮ ኤንቲኦ አብረን የምንሰራቸውም ሰዎች ደግሞ ከኔ ጋር አሉ። አሁን አብረን እየሰራን ያለ ነው። እሺ። ከሁሉ በፊት እኔ እግዚአብሔር ይሄንን ለማድረግ ስለቻልኩኝ እግዚአብሔርን በጣም አመሰግነዋለሁ። ምክንያቱም በአሁኑ ሰዓት አንድ ሰው ከስራ ስትቀንሺ በውስጡ ስንት ሰው ነው ያለው? 3-4 ሰው አለው። ያንን ቤተሰብ አሳጣሽ ማለት ነው። ያ ቀላል ባይሆንም ያ ለመሆን ባለመቻሉ አሁንም እየተጓዝን በመሆኑ በጣም ደስተኛ ነኝ። ደግሞ ማድረግም አለብኝ። ምክንያቱም በደህናው ጊዜ አብረን የኖርን ሰዎችን የግድ አሁንም አብሬ መጓዝ አለብኝ የሚል እምነት አለኝ። ያንንም ባላደርግ በራሴ በጣም እማዘንና ደስታዬን ማጣ ይመስለኛል ነው ደግሞ። ስለዚህ ከሁሉ በላይ በእውነት እግዚአብሔርን አመሰግነዋለሁ። ሳምሪ ባይ ጥሩ ነው። ብዙ መልካም ነገሮችን ከዚህ ጋር በተገናኘ ስለሰማው ነው ጥያቄ አነሳውልሽ። አሁን እንግዲህ እስቲ የመጨረሻው ጥያቄ ነው የሚሆነው። እንግዲህ ትራቨል ኢትዮጵያ ኤክስፒሪየንስ ሻለ እንደገና ደግሞ የጫንጮ አትክልትና ፍራፍሬም የሳሙሪ አበባ እርሻ ውስጥ በማስተዳደርም በባለቤትነትም በመስራችነትም እንግዲህ ሰርተሻል፣ እየሰራሽ ነው አሁንም ያለሽውና ከዛች እንግዲህ ከትንሿ ሳምሪ ተነስተሽ እዚህ ጋር ደርሰሻል። በዛ ውስጥ በጣም የህይወት ከፍታም ዝቅታም አለ። በሴትነት ከባድ ጊዜ ነው እናንተ ያሳለፋችሁ። የኛ ጊዜ በጣም የተሻለ ጊዜ ነው። አሁንም መሰራት አለበት ብዬ ባምንም
እንደው ምን እንማር ካንቺ ህይወት ካየሹ ከዳገቱ ከከፍታውም ከዝቅታውም ምን ትምርት ነው ሰድ ከዚህ በፊት ልነግርሽ መፈልገው ያው ከእግዚአብሔር ቀጥሎ ስኬቴ ብቻ የመጣሁት አይደለም አሃ በህይወቴ በጣም ትልቅ ቦታ ያላት እናት አለች አሁንም በህይወት አለች እድሜ ባለ ጸጋ ነች በህይወቴ እዚህ ለመድረስ እጅግ በጣም ከፍተኛ ትኖችን ሰጣኛለች ከዛ በተረፈ ደግሞ ባለቤቴ ከኋላሽ ሆኖ የሚገፋ ፎርስ አለ አይደለ ትቻለሽ ማድረግ ትቻለሽ በራሴ በጣም እንድተማመን ዛሬ ሆንኩትን እንድሆን የደረስኩበት ነገር በነዚህ ሌሎችም አሉ ግን በጣም ትልቁን ቦታ ያዙ ብየምድሽ እነዚህ ሁለት ሰዎች ናቸው ከኔ ህይወት መማር አለብን ብዬ እምለው ምንድነው እኔ አንድ ማምነው ነገር ምንድነው ማምነው ነገር በቱሪዝም ውስጥ በጣም ረጅም አመት ሰርቻለሁ ነገር ግን በቱሪዝም ረጅም አመት ብሰራም እስከዚህ ድረስ ሁሉንም ነገር አቃለሁኝ ብዬ አልልሽም ነገም ከነጎዲያም እየተማርኩኝ ነው የምሄደው እና ለኔ ህይወት ትምህርት ቤት ነው ራሴን በተቻለ መጠን በተለያየ መልኩ ማሳደግ እንዳለብኝ ነው ማቀው እና እንማር ሁሉ ጊዜ ራሳችንን ለማሳደግ እንጣር እንማር በአንድ ነገር ላይ በቃን ብለን የሚቆም ነገር የለም ስለዚህ መማር አሁንም መማር ነው ማለት መማር መማር ነው በቃ መማር መቀጠል ነው የሚቆም ነገር የለም አሁንም እየተማርሽ ነው አንቺ ሳምራዊት ሞገስ እጅግ አድርጌ ነው ማመሰግንሽ እዚህ ድረስ መጥተሽ ስቱዲዮአችን ድረስ ተገኝተሽ ስላስተማርሽን በተለይ ከልጅነትሽም ታሪክ ተነስተሽ ያለፍሽባቸውንም ደግሞ መንገዶችም ስለመከርሽን ስላስተማርሽን እጅግ አድርጌ ነው ማመሰግነው እኔም በጣም እግዚአብሔር ይስጥልኝ አመሰግናለሁ መልካም ቅዳሜ ከሰዓታችን ይቀጥላል መልካም ቆይታ EBS HD, EBS Cinema, EBS Musica, የEBS 3 ቻናሎች ናቸው። እነዚህን ቻናሎቻችን በአዲስ አማራጭ በሮኩ ቲቪ ይመልከቱ፣ ይደሰቱ፣ ሰብስክራይብ ያድርጉ። በሙዚቃ ዘና ማለት ሲያምሩ አዳዲስ የሀበሻ ቪዲዮ ክሊፖችን በEBS Musica ቻናል ምርጥ ምርጥ ዘፈኖች ያገኛሉ። በEBS HD ቻናል ተወዳጅ የሆኑ ዕለታዊና ሳምንታዊ የቁም ነገርና የመዝናኛ መሰናዶቻችንን መርጠው መከታተል ይችላሉ። ልዩ ልዩ ዘውግና ታሪክ ያላቸው ኢትዮጵያዊ ፊልሞች እንደ ልብዎ በሚያገኙበት EBS ሲኒማ ቻናላችን ደግሞ የፊልም ፍላጎትዎን ማርካት ይችላሉ። እነዚህን ሁሉ በአዲሱ አማራጭ በሮኩ ቲቪ መከታተል ይችላሉ። ሮኩ ቲቪ በአቅራቢያው ከሚገኝ እንደ ቤስት ባይ ካሉ ኤሌክትሮኒክስ መሸጫ መደብሮች አሊያም ከኦንላይን ኢንተርኔት ተገበያይተው በEBS 3ቱም ቻናሎች ለ24 ሰዓት የሚተላለፉትን የምትመርጧቸውን የምትወዷቸውን ዝግጅቶቻችንን መከታተል እንደምትችሉ ስናሳውቅ በደስታ ነው። ተጨማሪ መረጃ ካስፈልገው ድረገጻችንን www.ebstv.tv ይጎብኙ። EBS